ናችሁ? ሁሉ መልካም፣ ሁሉ ሰላም? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እሺ፣ ዛሬ እንግዲህ በአዲስ ስራ መጥቻለሁኝ ማለት ነው። ይሄንን ይመስላል። እሺ፣ ወደ ስራው ከመሄዳችን በፊት ለቻናሌ አዲስ የሆናችሁ ሰብስክራይብ ማድረግ አትርሱ። ከወደዳችሁት ደግሞ ላይክ፣ ሼር፣ ኮመንት አድርጉልኝ። በተለያየ ስራዎች እመጣለሁኝ። እሺ፣ አመሰግናለሁ። ወደ ስራው እንሄዳለን። እሺ፣ ወደ ስራው እንሄዳለን። የምጠቀመው ክር ይሄንን ነው፣ ኒኮ ሳተን። መቶ ግራም ነው። እሺ፣ እዚህ ጋር ሌላ የተጀመረ አለኝ። እንደዚህ አድርጌ በቋጠሮ ነው የምጀምረው። ይችን አልቆጥራትም። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ አስር፣ አስራ አንድ፣ አስራ ሁለት ሰንሰለት ነው። በአስራ ሁለት ሰንሰለት ነው የሚጀምረው። ከዛ እዚህ ጋር አስራ ሁለት እኔ የሰራሁት አንድ ሁለት ሶስት አራተኛው ላይ ወደ ኋላ ተመልሼ እገባለሁኝ ማለት ነው። እንደዚህ ወደ ኋላ ተመልሼ አራተኛው ላይ አንድ ድርብ ኪሮሽ እሰራለሁኝ። ከዛ ሁለት ሰንሰለት እዛው ተመሳሳይ ቦታ ላይ ሁለት ድርብ ኪሮሽ እሰራለሁኝ። በዚህ መልኩ ነው የምጀምረው። ከዛ እዚህ ጋር ምንም ሰንሰለት አላደርግም። አንድ ሁለት ሶስት አራተኛው ላይ ሶስት ሰንሰለት እዘልና አራተኛው ላይ ሌላ አንድ ቋሚ እሰራለሁኝ። ሁለት ቋሚ በዚህ መልኩ ከሰራው በኋላ ሁለት ሰንሰለት አደርጋለሁ በመሃል ደግሜ። ሁለት ቋሚ እሰራለሁኝ በዚህ መልኩ። ቀጣይም አንድ ሁለት ሶስት አራተኛው ላይ መጨረሻው ላይ በዚህ መልኩ ሁለት ድርብ ኪሮሽ፣ ሁለት ሰንሰለት፣ ሁለት ድርብ ኪሮሽ እሰራለሁ። ቺን ከፈለጋችሁ እንደዚህ ማድረግ ትችላላችሁ። እንደዚህ ሶስት ማዕዘን ሰራሁኝ ማለት ነው መደዳውን። አሁን ይሄንኑ ሶስት ማዕዘን በዚህ መልኩ አንድ ሰንሰለት ሰራና እንደዚች ዝችኛዋ ጫፏ ላይ አንድ ጊዜ እንደዚህ ያጣብቀዋለሁኝ። ከዛ እዚህ መሀል ላይ በዚህ መልኩ መሀል እመጣለሁኝ። ከዚሁ አልጀምርም ሰንሰለት ሰርቼ። ከዛ እዚህ ጋር ሶስት ሰንሰለት ሰራለሁኝ፣ አንድ ድርብ ኪሮሽ፣ ሁለት ሰንሰለት፣ እዚህ ጋር ሁለት ድርብ ኪሮሽ እሰራለሁኝ። በዚህ መልኩ ወደዚህኛው ስሸጋገር ምንም የምሰራው ሰንሰለት የለም፣ ቀጥታ ነው የምሸጋገረው። ሁለት ድርብ ኪሮሽ፣ ሁለት ሰንሰለት፣
ሁለት ድርብ ኪሎሽ። ሶስተኛውንም ተመሳሳይ ሁለት ድርብ ኪሎሽ፣ ሁለት ሰንሰለት ሁለት ድርብ ኪሎሽ። እዚህም ጫፍ ላይ ስደርስ አንድ ሰንሰለት እሰራና አንድ ሰንሰለት ሰርቼ እዛው ይችኛው የመጀመሪያው ጫፍ ላይ እንደዚህ አያይዘዋለሁኝ። እዛው ደግሜ መሀል ላይ ሶስት ሰንሰለት ሰርቼ እዚህ ጋር ሁለትን የሰራሁት አራት ሰርቼ አምስተኛው ላይ መለሳለሁ። እሺ፣ አራት እንደዚህ በዚህ መልኩ ሰርቻለሁኝ። አንድ ሁለት ሶስት አራት። አምስተኛውን ተመሳሳይ ወደ ኋላ የምመለሰው በተመሳሳይ ስራ ነው። እንደዚህ በማያያዝ ወደ ኋላ እመለሳለሁ። ሶስት ሰንሰለት አደርጋለሁኝ። አንድ ቋሚ ጨምሬ ሁለት ሰንሰለት ሰርቼ ሁለት ቋሚ ነው ማደርገው። እዚህ ጋር አሁን ምንም ሳንሰራ ነው ሰንሰለት የመጣሁት፣ ምንም ሳልሰራ ነው ከታች ላይ። አሁን አምስተኛው ዙር ላይ አንድ ሰንሰለት ሰራለሁ ስሸጋገር ወደዚህኛው። ሁለት ሰንሰለት ሁለት ቋሚ በዚህ መልኩ አንድ ሰንሰለት ሰራለሁኝ። አምስተኛ ዙር ነው። ከዛ አንድ ሰንሰለት እዚች ጋር አረግና ክሩን ስራውን እያዞርኩኝ ስድስተኛውን ዙር ሶስት ሰንሰለት አርጌ አንድ ቋሚ ሁለት ሰንሰለት ሁለት ቋሚ እዛው ተመሳሳይ ቦታ ላይ አደርግና ወደዚህኛው ሲሸጋገር እዚህ ጋር አንድ ነው ያደረግኩት። እዚህ ጋር ምንም ሳላደርግ አራት ሰራሁኝ። አምስተኛው ላይ አንድ ሰንሰለት አደረግኩ፣ ስድስተኛው ላይ ደግሞ ሁለት ሰንሰለት። ሁለት ቋሚ ሁለት ሰንሰለት ሁለት ቋሚ በዚህ መልኩ ሁለት ሰንሰለት እዚህ ጋር አድርጌ የመጨረሻውን ስድስተኛ ዙር ሰራለሁ ማለት ነው። አንድ ሰንሰለት አረግና ሰባተኛ ዙር ነው ማደርገው። ሰባተኛ ዙር በዚህ መልኩ ወደ ኋላ በተመሳሳይ ስራ ነው የምመለሰው። ሶስት ሰንሰለት አንድ ቋሚ ሁለት ሰንሰለት ሁለት ቋሚ ተመሳሳይ ቦታ ላይ እዚህ ጋር ምንም ሰንሰለት አልሰራሁም። ቀጥዬ አንዳንድ ሰንሰለት ሰራው። እዚህ ጋር ሁለት ሁለት ሰንሰለት ሰራው። አሁን ሶስት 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 ሰንሰለት ነው የምሰራው ማለት ነው። ሶስት ሰንሰለት ሰራና እዚህ መሀለኛው ላይ ሁለት ቋሚ ሁለት ሰንሰለት በድጋሚ ሁለት ቋሚ ሁለት ሰንሰለት በድጋሚ ይዘው ሶስተኛ ሁለት ቋሚ እሰራለሁኝ። በዚህ መልኩ ሰባተኛ ዙር በዚህ መልኩ ያላባሹን ዲዛይን እየጀመርኩ እሄዳለሁ ማለት ነው። ሶስት እዚህ መሀለኛው ላይ ሶስትን የሰራሁት፣ ከዛ በኋላ ሶስት ሰንሰለት እሰራለሁ።
ሁለት ቋሚ በዚህ መልኩ ሶስት ሰንሰለት ሰራና ሁለት ቋሚ አደርጋለሁኝ። እዚህ ጋ ከዚህ በኋላ ሶስት ሶስት በዚህ ጋ እና በዚህ በዳር እና በዳር ላይ ያለው ማዕዘን ጋር ስደርስ ሶስት ሶስት ሰንሰለት ነው የምሰራው። ሶስት ሰንሰለት አረጋለሁ። እዚኛው ጋር ስምንተኛ ዙር ነው። ሁለት ቋሚ፣ ሁለት ሰንሰለት፣ ሁለት ቋሚ እዛው ተመሳሳይ ቦታ ላይ በዚህ መልኩ ሰራለሁኝ። ከዛ እዚህ ጋር ሁለት ሰንሰለት አደርግና እዚህኛው ላይ በድጋሚ ሁለት ሰንሰለት ሁለት ቋሚ አደርጋለሁኝ። እዚህ ጋር ዲዛይኑን እያሰፋሁት ነው የሚሄደው ማለት ነው። ይሄ ሰባተኛ ዙር ነው። ስምንተኛ ዙር እዚጋም ሁለት እዚጋም ሁለት አድርጌ ሶስት ሰንሰለት ሰርቼ ወደ መጨረሻው ማዕዘን እሄዳለሁ። ሶስት ሰንሰለት የመጨረሻው ማዕዘን ጋር እሄዳለሁ። ሁለት ሰንሰለት ሁለት ቋሚ በዚህ መልኩ ዲዛይኑን እያወጣው ሄዳለሁኝ። እዚህ ጋር ሌላ የሰራሁት አለ፣ በሱ በዚህ መሰረት ነው። ከዚህ ጋር ነው ግማሽ ላይን የጀመርኩት። ከዚህ ጀምሬ በዚህ መሰረት ዲዛይኑን እያወጣው እንደዚህ ነው የምሰራው። በፊት ለፊትና ጀርባ ማለት ነው። ይሄንን ነው እየሰራሁ ያለሁት። አሁን እሺ፣ አንድ ሰንሰለት አድርጌ ወደ ኋላ እመለሳለሁ። እዚህ ጋር ምንም ጊዜ ስመለስ በዚህ መሰረት ነው እየተመለስኩ የሚሄደው። ሶስት ሰንሰለት ሰራለሁ፣ አንድ ቋሚ። ሁለት ሰንሰለት ሁለት ቋሚ አድርግና ሶስት ሰንሰለት እዚህ ጋር ምንም ጊዜ ወደ ላይ እየሄድኩ መመጣው ዳር እና ዳር ላይ ያለው ማዕዘን ጋር ስደርስ ሶስት ሶስት ሰንሰለት ነው ማደርገው። ሁለት ሰንሰለት እዚህ ጋር መሀል ላይ ሁለት ሰንሰለት አደርጋለሁኝ። ወደዚህኛው ሲሸጋገር በዚህ መልኩ እዚህ ጋር ስሸጋገር ሶስት ሰንሰለት ነው የምጠቀመው። ምንም ጊዜ ስሰራ እዚህ ጋር ዳርና ዳር ላይ ሶስት ሶስት ሰንሰለት ነው የማደርገው።
አንድ ሰንሰለት አረግና አዞረዋለሁ ጁስራውን። ሶስት ሰንሰለት ሁለት ቋሚ ሶስት ሰንሰለት ወደዚህኛው ጋር እሸጋገራለሁ። እዚህ ጋር አንድ ሰንሰለት አረግና እዚሽ መሀል ላይ ሁለት ሰንሰለት የሰራሁበት ጋ አንድ ቋሚ ሁለት ሰንሰለት አንድ ቋሚ አደርጋለሁ። አንድ ሰንሰለት በዚህ መልኩ ነው። እዚህ ጋ ሌላ ዲዛይን ቀጥዬ ወደዚህኛው ማልፈው ይህን ይመስላል። እዚህ ጋ ሶስት ሰንሰለት ወደ መጨረሻው ማዕዘን እሄዳለሁ ማለት ነው። አንድ ሰንሰለት አረግና ይህንን ይመስላል ዲዛይኑ። ሶስት ሰንሰለት ሶስት ሰንሰለት ነው እዚህ ጋር የምሰራው። አሁን እዚህ ጋር ሁሉም ላይ ተመሳሳይ ሁለት ቋሚ ሁለት ሰንሰለት ሁለት ቋሚ እያደረግኩኝ ነው የምሰራው። እዚኛው ላይም ሁለት ቋሚ ሁለት ሰንሰለት አድርጌ ነው የማልፈው። እዚህ ደርሼ ስመለስ ዲዛይኑ እንዴት እንደማወጣ አሳያችኋለሁ። እሺ፣ እዚህ ጋ ይኸው አምስት በዚህ መሰረት ነው ሰርቼ የመጣው። እዚህ ጋ ሁለት ሁለት ሰንሰለት ነው መሀል ላይ ዳርና ዳር ሶስት ሶስት ሰንሰለት ነው ያደረግኩት። ሶስት ሰንሰለት ሰርቼ አሁን እዚህ ጋ እዚች የመጀመሪያዋ ቋሚ ላይ አንድ ቋሚ ሰራለሁኝ ድርብ ኪሮሽ። ከዛ እዚህ መሀል ላይ ሁለት ድርብ ኪሮሽ ሰራለሁ። ሶስት ሁለት ሰንሰለት ሁለት ድርብ ኪሮሽ እዚህ መጀመሪያው ቋሚ ላይ አንድ እዚህ ጋር በዚህ መልኩ እስካሁን ሁለት ሁለት ስንሰራ የነበረውን ሶስት ሶስት እያደረግኩኝ እቀጥላለሁ ስራዬም ማለት ነው። ሁለት ሰንሰለት አድርጌ እዚህ ጋም አንድ ሁለት ሶስት ሁለት ሰንሰለት አንድ ሁለት ሶስት በዚህ መሰረት ሶስት ሶስት አድርጌ እዚህ ጋ ተመሳሳዩ ራሱ ነው የሚቀጥለው። ወደ ላይ ሰንሰለቱ ሶስት ሶስት ነው የሚሆነው። እዚህ መሀል ላይ ሁለት ሁለት ሰንሰለት ነው የምጠቀመው። እዚህ ደርሼ የተመለስኩ አሳያችኋለሁ። ሶስት ሶስት አድርጌ ሰርቻለሁኝ። ቀጣይ ዙር ማደርገው ይችን አንዷን ዘልና ሁለተኛው ላይ አንድ ሁለት ሶስት አራት ሁለት ሰንሰለት ሁለት ሶስት አራት በዚህ መልኩ ሶስት የነበረው ወደ አራት
አራት የነበረ ወደ አምስት እያልኩኝ እዚህ ጋር በሰራሁት መሰረት ሰራለሁኝ ማለት ነው። እዚህ ጋር ሶስት ሶስት ነው፣ ሁለት ሁለት ነበረ፣ ሶስት ሶስት አረግኩት። ቀጥዬ አራት አራት፣ እዚህ ጋር አምስት፣ እዚህ ጋር ስድስት ነው የሰራሁት። ተመሳሳይ ሁለት ጊዜ ደግሞ አለው ስድስት ስድስቱን፣ አንድ ሁለት ሶስት አራት አምስት ስድስት ስድስት፣ እዚህ ጋርም ስድስት ሁለት ጊዜ ሁለት ዙር ስድስት ስድስት ሰራሁኝ። ቀጥዬ ሰባት ሰባት ሁለት ጊዜ ሰራው። የመጨረሻው ስምንት ስምንት ነው የሰራሁት። ሌላ አልደገምኩም፣ አንድ ዙር ብቻ ነው የሰራሁት። በዚህ መሰረት ሰዓት ለመቆጠብ በዚህ መሰረት ነው የምቀጥለው ወደ ላይ ማለት ነው። አሁን አራት አራት ነው ጨርሼ፣ ሌላኛውን ፓርት እዚህ ጋር ያለውን እንደዚህ ሰርቼ ሙሉን በዚህ በኩል ያለውን እንዴት እንደምጀምረው ከዚህ ከግማሽ ላይ ነው ወደዚህ ከጀመርኩበት በላይ ነው የምጀምረው። እሱ እንዴት እንደምጀምረው አሳየቻችሁ። ይሄን ዙር እንጨርስና ሁለተኛ ዙር ላይ ደግሞ እንዴት ወደታች ያለውን ቀጣጥዬ እንደምአወጣ እናያለን ማለት ነው። ይኸው እዚህ ጋር በዚህ መልኩ ይሄንን አንዱን ሰርቻለሁኝ። ያው እኔ የሰራሁት እዚህ ስምንት ስምንት ድረስ ነው። አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ድረስ ነው። ይሄን ይመስላል አንዱ ዙር በዚህ በኩል ያለው ማለት ነው። በዚህ ቀጥዬ ደግሞ ከኋላ እንዴት እንደምሰራ አብረን እናያለን። እዚህ ጋር እንዲህ ሁለት ከሰራው በኋላ ማደርገው እንድቻ አንድ አደርግና ክሯን ረዘም አድርጌ እቆርጣታለሁ። ሳብ አድርጌ ያወጣለሁ። ቀጥዬ በዚህ ጋር ነው የምቀጥለው። ሶስት በሰራሁበት ላይ መጀመሪያ ክሩን እንደዚህ በቋጠሮ መልክ አድርገውና የዚህኛው መሀል ላይ ማለት ነው፣ የዚህኛው መሀል ላይ እዚህ ጋር እንዲገባለሁኝ። ሶስት ሰንሰለት ሰራለሁ። ከዛ እዛው አንድ ቋሚ ደግሜ ሁለት ሰንሰለት ሁለት ቋሚ ማዕዘኑ ማለት ነው። በዚህ መልኩ እዚህ ጋር ምንም ሰንሰለት አልሰራም፣ ቀጥታ እዚህኛው መሀል ላይ ነው ገብቼ የምሰራው። ሁለት ቋሚ ሁለት ሰንሰለት ሁለት ቋሚ። በዚህ መልኩ ሶስተኛውንም በተመሳሳዩ እሰራለሁኝ። ሁለት ሰንሰለት በዚህ መልኩ እዚህ ጋር እንደሰራሁት ማለት ነው። አንድ ሁለት ሶስት አራት አምስት እያለ እዚህ ጋር አንድ ሁለት እያደረግኩኝ ሶስት ሶስት እያደረግኩ ይሄንን እንደሰራው ይሄንን በዚህ በኩል እደግመዋለሁ ማለት ነው። ወደዚህ እደግመዋለሁኝ በዚህ መልኩ። አሁን ከዚህ እስከዚህ ድረስ ያለውን ነው የሰርቼ ያየ ነው። አሁን ይሄኛውን ከዚህ ጀምሬ ወደዚህ ያለውን እንዴት እንደምቀጥል ነው ያየሁት። ቀጥዬ ራሱን ይሄኛውን በዚህኛው በኩል መድገም ማለት ነው። እንደዚህ ነው የምሰራው። በዚህ ተመሳሳይ ቀጥዬ ይሄንን ሰርቼ ጨርሼ በሁለተኛው ቪዲዮ እንዴት ቀጣጥዬ አያይዣቸው ወደታች ያለውን ደግሞ እንዴት እንደምቀጥል እናያለን ማለት ነው። ከወደዳችሁት ላይክ፣ ሼር
ኮሜንት ማድረግ አትርሱ። ሳስረዳ ምናልባት ያልገባችሁ ልጆች ካላችሁ ኮሜንት ላይ ጻፉልኝ። የኢንስታግራም ቻናሌንም ከታች ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። በሱም ጥያቄ ካላችሁ ገብታችሁ መጠየቅ ትችላላችሁ። በሚቀጥለው ቪዲዮ ቀጣዩን ቪዲዮ ይዤ እስከምንገናኝ ሰላም ሁኑልኝ። ባይ ባይ።